ሰላም ጤና ይስጥልን ውድ ህይወት ቲቪ ተመልካቾቻችን የዕለቱን መረጃዎች ዘንላችሁ ቀርብናል በቅድሚያም አርስተ ዜና በወላይታ ቀጠና የተጀመረው የልጆች አገልግሎትና የመሪ አገልጋዮች ጠቅላላ ጉባኤ ለሁለተኛ ቀን ቀጥሎ አለ ከውጭ ቻይና ጋብቻን የሚያበረታታና ፍቺን ለማስቀረት የሚያስችል እቅድ ማዘጋጀቷን አስታወቀች ከዜናዎቹ ጋር አብሬያቸው የምቆየው እኔ ሳቅታዬ ከመላዊያዩት ስቱዲዮ በአለሚያሽ ጋር በጋራ በመሆን ነው አብራችሁን ቆዩ በወላይታ ቀጠና የተጀመረው የልጆች አገልግሎትና የመሪ አገልጋዮች ጠቅላላ ጉባኤ ለሁለተኛ ቀን ቀጥሎ ውሏል ሪፖርተራችን ጽግ የሌዳ አለሙ ተጨማሪ አላት የኢትዮጵያ ቃለ ህይወት ቤተ ክርስቲያን ስምንተኛ ዙር አገር አቀፍ ሁለንተናዊ የልጆች አገልግሎትና የመሪዎች አገልጋዮች ጠቅላላ ጉባኤ በወላይታ ቀጠና ጠረጴዛ ግቢ እየተደረገ ይገኛል ነሐሴ 2016 ዕለት የቀጠናውም ስልጠና የመሩት ወንድም ጌታ ዱናሎ ሲሆኑ በጸሎት ያገለገሉት ደግሞ አቶ እንድሪያስ ሲሆኑ ዶክተር ወንድሙ የእግዚአብሔርን ቃል አካፍለዋል የስቴዲየም ቃለ ህይወት አርት ቡድን ዝማሬም ቀርቧል የኢትዮጵያ ቃለ ህይወት ምክትል ዋና ጸሐፊ ዶክተር ኤርሚያስ ማሞ በተወካይ በኩል እንኳን ደስ አላችሁ መልእክት አስተላልፈዋል የዕለቱ መርሃ ግብር ማገባደጃ የሆነው የልጆች የቡራኬና ና የመጽሐፍ ቅዱስ ስጦታ በማበርከት ነበር በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የሰሜን ምስራቅ ክልል ጠቅላላ ጉባኤ ተካሄደ ባልደረባችን ጽጌ ሌላ አለሙ ተጨማሪ አላት ነሐሴ 3 2016 ዓ.ም በደሴ ከተማ ስብሰባ ያካሄደ ሲሆን በእለቱ የ2015 ዓ.ም እና የ2016 ዓ.ም የስራ ሪፖርት ቅር ላይ መክሯል እንዲሁም ቀዳሜ ነሐሴ 4 2016 ዓ.ም ከአጥቢያ የመጡ መሪዎች በሰሜን ኢትዮጵያ ሐዋሪ አገልግሎት በማገልገል የሚታወቁት መጋቢ አደሰ አወቀና ጋፀሐይ ፀሐይ ጨምሮ 26 የጉባኤ አባላት በተገኙበት ጉባኤ ተካሂዷል በዕለቱም የክልሉ ፕሬዝዳንት መጋቢ ቴድሮስ ጌታቸው የ 2015 ዓ ምትንና የ216 ዓ ም የስራ ሪፖርትን የ216 ዓ ምትንና የ217 የበጀት እቅድ ቀርቦ ውይይት ከተደረገበት በኋላ በሙሉ ድምፅ ጸድቋል በመጨረሻም ወቅታዊ አጀንዳዎች ላይ ሰፊ ውይይት ከተደረገ በኋላ ውሳኔ በማሳለፍ ጉባኤው በጸሎት ተጠናቋል የኢትዮጵያ ወንጌላዊት ቤተክርስቲያን መካን ኢየሱስ በደቡብ ጎፋ ዞን በገዜ ወረዳ በኬንሾሻቻ ጎዘዲ ቀበሌ በደረሰው የተፈጥሮ አደጋ የ15 ሚሊዮን ብር ድጋፍ ልታደርግ መሆኗን አስታወቀች ኤፍሬም በላይ ተጨማሪ አለው ኢትዮጵያ ወንጌላዊት ቤተክርስቲያን መካን ኢየሱስ በቅርቡ በደቡብ ኢትዮጵያ ክልል በጎፋ ዞን በገዜ ወረዳ በኬንትቾሻቻ ጎዚዴ ቀበሌ በደረሰው የተፈጥሮ አደጋ ጉዳት ለደረሰባቸው ወገኖች መልሶ ለማቋቋም የ15 ሚሊየን ብር ፕሮጀክት በመንደፍ ድጋፍ ልታደርግ መሆኑን አስታውቃለች የኢትዮጵያ ወንጌላዊት ቤተ ክርስቲያን መካን የሱስ ፕሬዝዳንት ቄስ ዶክተር ዮና ሲገዙ የተመራው የቤተ ክርስቲያኒቱና የደቡብ ምዕራብ ሲኖዶስ ከፍተኛ የስራ ኃላፊ በስፍራው በመገኘት በአደጋው ህይወታቸውን ላጡ ቤተሰቦች የተሰማቸውን ጥልቅ አዘን በመግለጽ አካባቢ ጥበብዩንና ህብረተሰቡን በቋሚነት መልሶ ለማቋቋም በሚሰራው ስራ ቤተ ክርስቲያኒቱ ከጎናቸው እንደምትቆም አስታውቀዋል በጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ጎዚዴ ቀበሌ በተከስተ የመሬት መንሸራተት በደረሰ አደጋ ህይወታቸውን ካጡ ሰዎች ውጪ ከፍተኛ ጉዳት የደረሰባቸው በርካታ ሴቶችና ህጻናትን መልሶ ለማቋቋም ቤተክርስቲያኒቱ የ15 ሚሊዮን ብር ፕሮጀክት በመንደፍ በቅርቡ ወደ ትግበራ እንደምትገባም የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ፕሬዚዳንት ቄስ ዶክተር ዮናስ ሲገዙ ጨምረው ገልጸዋል የኢትዮጵያ ወንጌላዊት ቤተ ክርስቲያን መካን ኢየሱስ የልማትና ማህበራዊ አገልግሎት ኮሚሽን የፕሮግራም ዳይሬክተር የሆኑት አቶ ቢቂላ አብያ በበኩላቸው በደረሰው አደጋ የሚፈጠረውን ማኅበራዊ ቀውስ ለመቀነስና ተጎጆዎችን በዘላቂነት መልሶ ለማቋቋም ቤተ ክርስቲያኒቱ ፕሮጀክት ቀርጻ እንደምትሰራም ገልጸዋል በደቡብ ክልል በጎፋ ዞን ባጋጠማዊ መሬት መንሸራተት ከ መቶ በላይ ሰዎች ህይወታቸው ያለፈ ሲሆን በርካቶችም ጉዳት ደርሶባቸው በጤና ተቋም እስካሁን እንደሚገኙ ለማወቅ ተችሏል መረጃውን ከቤተ ክርስቲያኒቱ ማኅበራዊ ድረገጽ አገኘ ነው በኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የደቡብ ምስራቅ አዲስ አበባ ና አካባቢው ክልል የወንጌል ሰባኪዎች የአንድነትና የምስጋና ጊዜ ተካሄደ ባልደረባችን ጽጌሬ ዳለሙ ተጨማሪ አላት ነሐሴ 8 2016 ዓ ምት በ22 ሙሉ ወንጌል አጥቢያ በተካሄደው የወንጌል ሰባኪዎች የአንድነትና የምስጋና መርሃ ግብር ላይ ሁለት መቶ አገልጋዮች የተገኙ ሲሆን በመጋቢ ደረጃ የእግዚአብሔር ቃል መልእክትም ቀርቧል በመቀጠልም የክልሉ ፕሬዝዳንት የሆኑት መጋቢ ፋሲል ተክሉ የእንኳን ደህና መጣቸው የመክፈቻ ንግግር አድርገዋል የቤተ ክርስቲያን ተከላ ኃላፊ በሆኑት በመጋቢ ኤልያስ አየለ ወደ ዓለም ሁሉ ሂዱ የወንጌል ሰባኪነት ስራህን አድርግ በሚል ርዕስ ንግግር በማድረግ ጸልየዋል መረጃውን ከቤተ ክርስቲያኒቱ ማህበራዊ ድረገጽ አገኘ ነው ለዛሬ ከያዝናቸው መረጃዎች ወደ መጨረሻው ስናልፍ ቻይና ጋብቻን የሚያበረታታ ፍቺን ለማስቀረት የሚያስችል እቅድ ማዘጋጀቷን አስታወቀች ባልደረባችን ሮማን ከሊል ተጨማሪ አላት የህዝብ ቁጥር መቀነስ ያሳሰባት ቻይና ዜጎቿ እንዲያገቡና እንዲወልዱ የሚያበረታታ አሰራሮችን በመዘርጋት ላይ ናት በቻይና ባለፉት ስድስት ወራት ውስጥ በተጋቢዎች ቁጥር በ መቶ ሺ ቀንሷል ለበርካታ አመታት የአለማችን ቀዳሚ የህዝብ ቁጥር የነበራ ቻይና አዲስ የሚወልዱ ህጻናት እየቀነሱም ነው አሁን ላይ አለም ህዝብ ብዛት ሁለተኛ ሀገር የሆነችው ቻይና የህዝብ ቁጥሯን ለማሳደግ የተለያዩ ማበረታቻዎችን በመዘርጋትም ላይ ናት ለአብነት አዲስ ለሚጋቡ ጥንዶችና ልጆችን ለሚወልዱ ወላጆች ልዩ ማበረታቻም ዘርግታለች አሁን ደግሞ ቻይናውያን በቀላሉ እንዲያገቡ የሚፈቅዱ ህጎችንና ትዳርን በቀላሉ መፍታት እንዳይቻል የሚያደርግ አዲስ ህግ ማርቀቋንም ተሰምቷል እንደ ግሎባል ታይምስ ዘገባ ከሆነ ከዚህ በፊት ቻይናውያን ጋብቻን ለመመስረት የግድ በትውልድ ቦታቸው መፈጸም ያለባቸው ቢሆንም ይህ አሰራር አሁን ዜጎች በፈለጉት ቦታ ጋብቻን መፈጸም እንዲችሉም ይፈቅዳል እንዲሁም በትዳር ውስጥ ሆነው ልጆችን ለሚወልዱ ወላጆች የትምህርት ጤናና ሌሎች ልዩ ድጋፎችን ማግኘት ያስችላቸዋል ይህ በዚህ እንዳለ ግን ባለትዳሮች ፍቼ ለመፈጸም ከፈለጉ ብዙ አሰራሮች እንዲከተሉ የሚያደርግ አዲስ ረቂቅ ህጎችም ተዘጋጅቷል ተብሏል ትዳሩን ለመፍታት ያመለከተ አንድ ሰው ማመልከቻውን ካስገባ በ ቀናት ውስጥ ማመልከቻውን መሰረስ እንዲችልም ይፈቅዳል በቻይና በኢኮኖሚ ጫናዎች ምክንያት የአዲስ ተጋቢዎች ቁጥር እየቀነሰ ሲሆን ለአብነትም ባለፉት ስድስት ወራት ውስጥ የተጋቡ ቻይናውያን ቁጥር ከአምናው ተመሳሳይ ጊዜ ሲነጻጸር ሺህ ገዳማ ቅናሽም አሳይቷል እንደ ተመድ ስነ ህዝብ መረጃ ከሆነ ህንድ 144 ቢሊዮን ህዝብ መያዝ የዓለማችን ቁጥር አንድ አገር ስትሆን ቻይና ደግሞ 142 ቢሊዮን ህዝብ ብዛት አላት መረጃውን ከአላይን አማሪ ካገኘ ነው ውድ ተመልካቾቻችን ለዛሬ ያዝናቸው መረጃዎች ይህንን ይመስሉ ነበር ከዜናዎቹ ጋር አብሬያቹ የቆየውት እኔ ይሳክታዬ ከመለዊ ስቱዲዮ ባለሙያዎች ጋር በጋራ መሆን ነው ከቀሪ የወት ቴሌቪዥን ፕሮግራሞች ጋር መልካም ቆይታ